ሰላም ለእናንተን ውድ ተመልካቾቼ እንዴት ናችሁ ደህና ናችሁ ወይ ሰላማችሁ በዛ ይሁን እኔ ደህና ነኝ እግዚአብሔር የተመሰገነ ይሁን ዛሬ ደግሞ በሌላ ስራ መጥቻለሁኝ ከኔ ጋር እስከ መጨረሻ አብራችሁኝ ሁኑ ውድ ተመልካቾቼ ዛሬ ለሰራ ያዘጋጀሁት የዶሮ እግር አጠባበስ ነው እዚህ ጋር እንደምታዩት ሁሉ ነገር እዚህ ጋር አዘጋጅቻለሁ ዶሮውን አጥቤ እንዲ አድርጌ አዘጋጅቻለሁኝ እዚህ ጋር ቀመሞች አሉ ይሄ Cilantro ሌመን ነው ይሄ የቺክን ሲዝን ናቸው እነኚህ ሁለቱም ይሄ ደግሞ ብላክ ፔፐር ይሄ ደግሞ ፍሬሽ ነጭ ሽንኩርት አዘጋጅቻለሁኝ አሁን ቀጥታ ወደ አሰራሩ ሄዳለሁ ውድ ተመልካቾቼ ለዚህ ቻናል አዲስ የሆናችሁት ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ ሁኑ ስለምታደርጉልኝ ድጋፍ እጅግ አድርጌ ከልብ በጣም አመሰግናለሁኝ የቻናሌ ቤተሰቦች ሁሌ የምታበረታቱኝ አሁንም ድጋፋችሁ አይለየኝ ላይክ ሼር ኮሜንት በማድረግ ለሌሎቹ እንዲዳረስ አድርጉልኝ ስለምታደርጉልኝ ትብብር እጅግ አድርጌ በጣም ከልብ አመሰግናለሁ እግዚአብሔር አምላክ ይባርካችሁ አሁን ቀጥታ ወደ አሰራሩ እሄዳለሁኝ ተመልካቾቼ አሁን በመቀጠል እዚህ ጋር ቅመሞቹን በማስተካከል ስራዬን ጀምራለሁኝ ይሄ Cilantro እና ሌመን ነው ፍሬሽ ነጭ ሽንኩርት ብላክ ፔፐር ይሄ የቺክን ሲዝን ነው ይሄም እንደዛው ነው ግን ቴስቱ በጣም ይሄ ቆንጆ ነው ተመልካቾቼ ቅድም አላሳየዋችሁም ትንሽ እንትን ኦሊቭ ኦይል እንዲከስር አረግበትና እንትን ለማለማቀላቀል እንዲመቸኝ እንዲያረጋለሁ ጨው አልጨምርበትም ምክንያቱም ሲዝኑ ራሱ ጨው ስላለው ጨው አያስፈልግም እንዲያርጌ እንዲ ቁርጥርጥ አርጌ በደንብ አጥቤ በለመን እንደዚህ ነው ያዘጋጀሁት በጣም ቆንጆ ነው እንዲ አርጌ እንትን በደንብ አቀላቅለውና ላንድ ለ30 ደቂቃ አስቀምጣለሁኝ በጣም ቆንጆ እንዲሆን ማለት ነው ተመልካቾቼ ትንሽ ፓፕሪካ ትንሽ ልጨምርበት ትንሽ ለከለሩ ብዬ ነው ትንሽ የጨመርኩበት ማለት ነው አያችሁ በደንብ ነው የተደባለቀው በጣም ቆንጆ ነው ከ30 ደቂቃ በኋላ መለሳለሁኝ ተመልካቾቼ ከ30 ደቂቃ በኋላ ተመልሻለሁኝ አሁን እዚህ በዚህ ነው የጠመጠብሰው እንዲ ኦቨኔን እንዲ ከፍትና ሀላ አርጋለሁ 20 ደቂቃ አርጋለሁኝ ይበቃኛል እንዲ እየገለባበጥኩኝ አበስላለሁ ሲበስል እንገናኛለን ይኸውላችሁ ተመልካቾቼ እየበሰለ ነው በደንብ ቆንጆ አድርጎ ነው የሚያበስለው ይኸውላችሁ ተመልካቾቼ በስሎልኛል በጣም ቆንጆ ነው የበሰለው ይኸውላችሁ በደንብ እንዴት እንደበሰለ
ይኸውላችሁ ተመልካቾቼ የማቅረቢያው ላይ አድርጌ ደግሞ እናያለን። ይኸውላችሁ ተመልካቾቼ ይሄንን ይመስላል። በጣም ቆንጆ ነው፣ ፈጣን ነው በጣም። እኔ እንዲያርጌ ከሬንች ጋር ነው ያቀረብኩት። ሬንቹም በጣም ቴስቱ በጣም ቆንጆ ነው እና በሌላ ነገር በባርቢኪው ሳስን በሌላ ነገርም መብላት ይቻላል። እኔ ይሄንን ስለመረጥኩኝ በዚህ ነው ያቀረብኩት። ይኸውላችሁ በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ። እንግዲህ ከወደዳችሁት ላይክ፣ ሼር፣ ኮሜንት በማድረግ ተባበሩ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ አሁንም ድጋፋችሁ አይለየኝ። ስለተከታተላችሁ እጅግ አድርጌ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።